ሰላም ተማሪዎች እንዴት ናችሁ? ዛሬ የምንማማረው ለሰባተኛ ክፍል ተማሪዎች ጀነራል ሳይንስ ቻፕተር 3 ኤሌመንትስ ኮምፓውንድ ኤንድ ኬሚካል ሪአክሽን በሚል ርዕስ የተዘጋጀ ትምህርት ይሆናል። መልካም ቆይታ። As introduction, pure substance, whether an element or compound, has its own unique name, symbol or formula. እንግዲህ ፒውር ሰብስታንስ ስንል ወይ ኤሌመንት ሊሆን ይችላል ወይ ኮምፓውንድ ሊሆን ይችላል፣ ሁለቱን አካቶ የያዘ ነው። ታዲያ ይህ ፒውር ሰብስታንስ whether it is element or compound, it has its own unique name, unique symbol and unique formula. ማንኛውም ኤሌመንት ወይም ማንኛውም ኮምፓውንድ የራሱ የሆነ ዩኒክ የሆነ ኔም አለው፣ ዩኒክ የሆነ ሲምቦል አለው፣ ዩኒክ የሆነ ኬሚካል ፎርሙላ አለው። and the symbol and the formula are designed in such a way that they are internationally accepted. እንግዲህ ሲምቦሎች ወይም ደግሞ የምንጠቀማቸው ፎርሙላዎች ዲዛይን የሚደረጉት ወይም ፎርሙሌትድ የሚደረጉት ኢንተርናሽናሊ ሊያስማማ በሚችል መልኩ ወይም ደግሞ አክሴፕትድ በሚሆን መልኩ ነው። ማንኛውም ሰው ኤኒ ፓርት ኦፍ ዘ ወርልድ ያለ ሊግባባበት ወይም ሊስማማበት በሚችል መልኩ ነው ዲዛይን ወይም ፎርሙሌትድ የሚደረጉት ኬሚካል ሲምቦሎች ወይም ኬሚካል ፎርሙላዎች ማለት ነው። therefore they enable all scientists in the world can communicate easily. ስለዚህ አስቀድሜ እንደነገርኳችሁ በየትኛውም ወርልድ ፓርት የሚገኙ ሳይንቲስቶች በሚቀመጡት ወይም ዲዛይን በሚደረጉት ሲምቦሎችና ኬሚካል ፎርሙላዎች በቀላሉ ኮሚኒኬት ይደራረጋሉ፣ ይግባባሉ ማለት ነው። so elements and their representation as common element. The first one is common element. An element is a pure substance that cannot be broken down into a smaller substance by ordinary chemical means. እንግዲህ ኤሌመንት ስንል which is a part of pure substance that cannot be broken down into a simpler substance by ordinary chemical means or any ordinary chemical way. እንግዲህ ስለ ማተር በምናወራበት ጊዜ በቀደመ ዩኒታችን ማለት ነው ስለ ማተር ስናወራ ማተር is anything that occupy space and has its own amount or its own mass ብለን ዲፋይን ካደረግን በኋላ ማተር ማለት የራሱ የሆነ ስፔስ ያለው ስፔስ ኦኪፓይ ማድረግ የሚችል ሲቀጥልም ደግሞ የራሱ የሆነ ማስ ያለው ቲንግ ነው ብለን ዲፋይን ካደረግን በኋላ ማተርን ማለት ነው በሁለት ከፍል አይተን ነበረ። ማተርን based on its composition ማለት ነው is it has a variable composition or constant composition በሚል መርህ constant composition ያላቸውን pure substance ብለን ነበር፣ variable composition ያላቸውን ደግሞ mixture ብለን ነበር በኮምፖዚሽናቸውን based አድርገን ማለት ነው። በመቀጠልም pure substanceዎችን ደግሞ the sample can be broken by its simple chemical means or simple chemical way ብለን ሳምፕሉ በሲምፕል ኬሚካል ዌይ ወይም ደግሞ በሲምፕል ኦሪጂናሪ በሆነ ኬሚካል ዌይ ዲቫይድ መሆን ይችላል ወይም ደግሞ ብሮክን ሊሆን ይችላል የሚል ጥያቄ አንስተን yes ካልን ኮምፓውንድ ብለን ነበር፣ ኖ ካልን ደግሞ ኤሌመንት ብለን ነበር። ማለትም በኦሪጂናሪ ኬሚካል ሚንስ ብሮክን የሚደረጉትን ሰፓሬት የሚደረጉትን ኤሌመንት ብለን ነበር፣ የማይደረጉትን ማለት ነው ሰፓሬት የሚደረጉበትን ደግሞ ኮምፓውንድ ብለን ነበር። ስለዚህ ኤሌመንት ማለት as I told you earlier is a pure substance ነው። pure substance ማለት ኮምፖዚሽኑ ኮንስታንት ነው ማለት ነው። ምክንያቱም ኮምፖዚሽኑ ኮንስታንት ያልሆነውን ሜክስቸር ብለን ነበር ያየነው that cannot be broken down into simpler substance by ordinary chemical means. ስለዚህ ወደ simpler substance በኦርዲናሪ ኬሚካል ሚንስ ወይም ደግሞ በኦርዲናሪ ኬሚካል ዌይ broken down የማይሆን ከሆነ እርሱ ኤሌመንት ይባላል። broken የሚሆን ከሆነ ግን compound ይባላል።
ከኤሌመንት በተቃራኒ መልኩ ማለት ነው። so an element composed of only one kind of matter is atom እንግዲህ an element which composed from one kind of matter is atom element ሆኖ ከአንድ የማተር አይነት composed ከተደረገ atom ይባላል because atom is the simplest or the smaller particles of an element የኤሌመንት smaller ወይም ደግሞ simplest particle ነው atom ማለት ነው there are already 180 known elements from thus 92 of the 180 elements are natural occurring element እንግዲህ እስካሁን 118 የሚደርሱ ኖን የሆኑ የታወቁ ኤሌመንቶች አሉ ዲስከቨር የተደረጉ ማለት ነው ከ118 ኖን ኤሌመንቶች መካከል 92ቱ ናቹራሊ ኦከር የሚያደርጉ ናቸው በተፈጥሮ የተገኙ ማለት ነው ሌሎች የተቀሩት ደግሞ ከ92 ውጭ ያሉት ማለት ነው ሌሎች 20ዎቹ ማለት ነው አርቲፊሻሊ ዲስከቨር የተደረጉ ናቸው ከ118ቱ 20ዎቹ artificially discover የተደረጉ ናቸው as you have learned in the unit 2 elements are classified as metal and non-metal እንግዲህ በዩኒት 2 እንደተማራችሁት ስለ ኤሌመንት ስንማር ማለት ነው ኤሌመንቶችን በሁለት ከፍለን ማየት ይችላል ነበር እነርሱም ሜታል እና ነን ሜታል ብለን ማለት ነው ብረት አስተኒና ኢብረት አስተኒ ማለት ነው ሜታል ማለት ብረት አስተኒ ማለት ነው ነን ሜታል ማለት ደግሞ ኢብረት አስተኒ የሚባሉት ናቸው እነዚህን ሜታል ማለት ምን ማለት ነው ነን ሜታል ማለት ምን ማለት ነው ዲቴል በዩኒት 2 ስለተማር ነው ከዛ ሪፈር ማድረግ እንችላለን so oxygen aluminum iron calcium sodium potassium magnesium hydrogen nitrogen gold silver copper sulfur chlorine are some common elements ስለዚህ እስካሁን የዘረዘርናቸው ከኦክሲጅን አንስቶ እስከ ክሎሪን ድረስ ኮመን የሚባሉ ኤሌመንቶች ናቸው ለምሳሌ ያክል እንደ ኦክሲጅን እንደ አሉሚኒየም እንደ አይረን እንደ ካልሲየም እንደ ሶዲየም እንደ ፖታሲየም እንደ ማግኔዚየም እንደ ሃይድሮጅን እንደ ናይትሮጅን እንደ እንደ ጎልድ እንደ ሲልቨር እንደ ኮፐር እና ሰልቨር እንዲሁም ደግሞ እንደ ክሎሪን አይነቶች ኮመን ኤሌመንት ይባላሉ በተለመደ መልኩ ስለ ኬሚካል ፎርሙላ ስናወራ ስለ ኮምፓውንድ ስናወራ እንዲሁም ስለ ሌሎች የኤሌመንት ባህሪያት ስናወራ አብዛኛውን ጊዜ እነኚህን በመጠቀም ነው ኤግዛምፕሎችን የምንሰራ the first one is chemical symbol እስኪያውን ደግሞ ስለ ኬሚካል ሲምቦል ምን ማለት እንደሆነ ኤግዛምፕሎችን እያነሳን ለመማማር እንሞክር scientists use the symbol as abbreviations of means of the element እንግዲህ ሳይንቲስቶች ሲምቦልን as abbreviation of a name of element የኤሌመንትን abbreviated አድርገው as a symbol ወይም ደግሞ እንደ አጽሮተ ቃል ተጠቅመው ማለት ነው ሲምቦል ይጠቀማሉ እንደ አግሪመንት ማለት ነው እንደ ስምምነት ማለት ነው An atomic symbol is defined as a shorthand way of representing element or atoms of an element so atomic symbol ስንል ወይም ሲምቦል ስንል ማለት ነው is defined as a shorthand way of representing element or atoms of an element የatoms of an element ወይም ደግሞ የኤሌመንት shorthand representation ነው ወይም ደግሞ abbreviated form ነው የኤሌመንት ወይም የአተም ማለት ነው abbreviated form ወይም ደግሞ shorthand representation form symbol ወይም atomic symbol ይባላል and every element has its own symbol እንግዲህ ማንኛውም ኤሌመንት የራሱ የሆነ ዩኒክ ሲምቦል አለው ወይም ደግሞ ዩኒክ ኔም አለው ብለን ነበር አስቀድመን ይህን ትምህርት ስንጀምር ማለት ነው ስለዚህ እያንዳንዱ ኤሌመንት የራሱ የሆነ ዩኒክ ሲምቦል አለው so no two elements can have the same symbol አስቀድመን ከላይ every element its own symbol አለው ብለናል እያንዳንዱ ኤሌመንት የራሱ የሆነ ሲምቦል አለው ዩኒክ የሆነ ማለት ነው ስለዚህ እያንዳንዱ ኤሌመንት የራሱ የሆነ ሲምቦል ካለው no two elements can have the same symbol ወደሚል
መደምደሚያ መድረስ እንችላለን። ምክንያቱም እያንዳንዱ ኤሌመንት የራሱ የሆነ ሲምቦል ካለው ሁለት ኤሌመንቶች ተመሳሳይ የሆነ ሲምቦል ሊኖራቸው አይችልም። ምክንያቱም አንደኛው ኤሌመንት የራሱ የሆነ ልዩ የሆነ ዩኒክ ሲምቦል አለው፣ ሌላኛውም ኤሌመንት የራሱ የሆነ ዩኒክ ሲምቦል ስላለው ሁለት ኤሌመንቶች ተመሳሳይ ሲምቦል ሊኖራቸው አይችልም። So how to write symbols of elements? የኤሌመንቶችን ሲምቦል ወይም ደግሞ ውክል እንዴት መጻፍ እንችላለን? Chemists use a chemical symbol in the place of the names of elements because they are much easier and quicker to write as a symbol. እንግዲህ ኬሚስቶች ወይም ደግሞ የኬሚስትሪ ምሁራን የኬሚስትሪ ልሂቃን use the chemical symbol in place of the name ሁሉንም ኔም ወይም ደግሞ አጠቃላይ ኔሙን ከመጠቀም ይልቅ ኬሚካል ሲምቦልን መጠቀም ምርጫቸው ያደርጋሉ። because ምክንያቱም they are much easier and quicker to write a symbol easier እና quicker ስለሆነ ኤሌመንቱን አጠቃላይ ኔሙን ከምንጽፍ ይልቅ ሲምቦሉን as abbreviated form መጻፉ easier እና quicker ስለሆነ ቶ ኬሚካል ሲምቦሉን ለመጻፍ ማለት ነው። ከኤሌመንት ኔም ይልቅ ኬሚካል ሲምቦልን ወይም ደግሞ አቶሚክ ሲምቦልን ለመጻፍ እንደ ምርጫ ይጠቀማሉ። A symbol for an element is taken from the first letter or the first letter plus another letters of a common name or the Latin or Greek name of the element. እንግዲህ አቶሚክ ሲምቦሎችን ወይም ደግሞ ኬሚካል ሲምቦሎችን ስንጽፍ አስቀድሞ the first letter or ወይም ደግሞ the first letter plus another letters of the common element እንጠቀማለን። ብዙ ጊዜ የመጀመሪያውን ሌተር as ካፒታል ፎርም አድርገን እንጠቀማለን ወይም ደግሞ የመጀመሪያውን ሌተር እና በመቀጠልም የተመረጠ አንደኛውን ሌተር ስሞል ሌተር አድርገን ማለት ነው መጠቀም እንችላለን። ካልሆነም ደግሞ ከኦሪጂናል ኔሙ ውጭ በሆነ መልኩ ላቲን ወይም ደግሞ ግሪክ ኔሞችን እንደ ሲምቦል ወይም ደግሞ ከኬሚካል ኔሙ ላይ ተነስተን መጻፍ እንችላለን። እንግዲህ ፈርስት ሌተር ማለት ምን ማለት ነው? ፈርስት ሌተር ፕላስ አናዘር ሌተር as a small letter form ማለት ነው። ላቲን ወይም ደግሞ ግሪክ ኔም እንጠቀማለን ስንልስ ምን ማለት ነው የሚሉትን በቀጣይ አሁን እንመለከታቸዋለን። So if a symbol has one letter it is written in a capital. Beside if it has two letters the first is in capital and the second is in small letter. ማለትም if the symbols of the element has one letter የአንድን ኤሌመንት ሲምቦል ለመጻፍ አንድ ሌተር ብቻ የምንጠቀም ከሆነ it is written in the capital letter የሚጻፈው በካፒታል ሌተር ፎርም ነው። ነገር ግን if we use two letters of this element the first letter is in capital and the second letter must be written in the smaller letter form. ነገር ግን ሁለት ሌተሮችን ተጠቅመን አንድን ኤሌመንት ዲስክራይብ የምናደርገው ከሆነ የመጀመሪያው ሌተር ካፒታል ይሆናል፣ የሁለተኛው ሌተር ደግሞ ስሞለር ይሆናል ማለት ነው። በምሳሌ እንያቸው። for example S stands for sulfur, O stands for oxygen and K stands for potassium. እንግዲህ እንደምታዩት S ሰልፈር ለማለት Sን ተጠቀምን፣ ኦክሲጅን ለማለት ደግሞ አንደኛውን ሌተር ብቻ ኦን ተጠቀመ፣ ካልሽየም ለማለት ደግሞ ከግሪክ ወይም ደግሞ ከላቲን ወርድ ድራይቭድ የተደረገ ነው ኬን ተጠቀመ። ፖታሺየም ለማለት ማለት ነው። ፖታሺየም ለማለት ኬ ተጠቀመ። ኬ ከግሪክ ወይም ደግሞ የላቲን ወርድ ነው። ስለዚህ እያንዳንዱን ሌተር አንዳንዱን ብቻ መጠቀም ካለብን የመጀመሪያው ሌተር የሚሆነው ካፒታል ሌተር ነው። እንደምታዩት ኤስም ካፒታል ነው፣ ኦም ካፒታል ነው፣ ኬም ካፒታል ነው። In the case of potassium the symbol is derived from the Latin word kalium. As I told you before, the
symbol for the potassium K is derived from the Latin or Greek word የሚል ነግሬያችሁ ነበር። ፖታሺየም K የተባለው ከላቲን ወርድ ወይም ደግሞ ከግሪክ ወርድ ድራይቭድ ሆኖ ብያችሁ ነበር። ምን ከሚል ግሪክ ወርድ ወይም ደግሞ ላቲን ወርድ ድራይቭድ ተደረገ ካላችሁኝ ካሌም ከሚባል የመጀመሪያ ኦሪጂኑ ወይም ደግሞ ዲስከቨር የተደረገው በላቲን ወይም ደግሞ በግሪክ ሀገር ስለሆነ ፖታሺየምን ሪፕሬዘንት ስናደርግ ኬን እንጠቀማለን። ምክንያቱም ፖታሺየም ማለት በላቲነኛ ወይም በግሪከኛ ካሌም ማለት ስለሆነ ኬን እንደ ሲምቦል መጠቀም ትችላላችሁ። So why are not all elements symbolized by the first letter or their names? አስቀድመው እንደምታዩት አንዳንድ ጊዜ ስሞል ሌተር ካፒታል ሌተር እና ስሞል ሌተርን ተጠቅመን እንጽፋለን ብለን ነበር ከላይ። በተለመደ መልኩ የመጀመሪያውን ሌተር ካፒታል አድርገን እንጠቀማለን። ካልሆነም ደግሞ ካፒታል ሌተር እና ስሞል ሌተር እንጠቀማለን ብለን ነበር። ታዲያ ለምን ይህ ሊሆን ቻለ? የሁሉንም ኤሌመንቶች የመጀመሪያ ሌተራቸውን ፈርስት ሌተራቸውን ብቻ መጻፍ አልቻልንም፣ መጻፍ የለብንም ብላችሁ ጥያቄ ካነሳችሁ ለዚህ ጥያቄያችሁ መልስ ሲሆን ዘንድ ቀጣዮችን እንመልከት። The names of some elements such as carbon and calcium begin with the same letter C. As you see ካርቦንም ስንል ካልሲየምም ስንል በሲ ነው የጀመረው። ካርበንም በሲ ነው የሚጀምረው፣ ካልሲየምም በሲ ነው የሚጀምረው። as written in the form of C, letter C በሚል ነው የሚጀምረው። Therefore we cannot use the letter C as the symbol for both elements. ስለዚህ ሌተር ሲን ከላይ ያሉትን ካርቦንና ካልሲየምን እንጠቀም ብንል ሲ ብለን ብንጽፍ ለምሳሌ is it represent carbon or is it represent calcium የሚለውን ማወቅ ስለማንችል for some ambiguity ወይም ደግሞ ብዥታ ወይም ግርታ ስለሚፈጥር እነኚህ ሁለቶችን በተለያየ ፎርም ልንጽፍ ይገባናል። ለዚህም ነው ሁል ጊዜ የመጀመሪያውን ሌተር አንጠቀምም ያለን። ካልሲየም እና ፎር ለካርበንና ለካልሲየም ሲን ብትጠቀሙ አምቢጊዩቲ ስለሚፈጥር ብዥታ ስለሚፈጥር የግድ ሁለቱን መለያየት ይገባናል። hence two letters are used for other elements except one. ስለዚህ ከሁለት አንደኛው ወይ ካርበን ወይ ካልሲየምን ማለት ነው ሁለት ሌተሮችን ተጠቅመን መጻፍ አለብን። አንደኛው በሲ እንጽፋለን፣ አንደኛው ደግሞ ሲ እና ኤን ጽፈን ሪፕሬዘንት ማድረግ እንችላለን። so the first letter C is assigned as the symbol of carbon. ስለዚህ ሌተር ሲን ብቻ ከተጠቀማችሁ ካርበን እያላችሁ ነው። ነገር ግን the other element calcium is represented by two letter symbols as CA, capital C and small letter A. በዚህ አግባብ ካርበን ስንል ካፒታል ሲን ብቻ ተጠቅማችሁ ሪፕሬዘንት ማድረግ ትችላላችሁ። ነገር ግን ካልሲየም ስንል ደግሞ ካፒታል ሲ እና ስሞል ሌተር ኤን አድርጋችሁ መጻፍ ትችላላችሁ። ስለዚህ ሲ ተብለው ከተጻፈ ካሁን በኋላ ካርበን እያለን እንደሆነ፣ ሲኤ ተብለው ከተጻፈ ደግሞ ካሁን በኋላ ኦልዌይስ ማለት ነው ካልሲየም ማለት እንደሆነ ልብ ማለት አለባችሁ። The same thing is true for hydrogen and helium. The first letter H is assigned as the symbol for hydrogen while He symbol stands for the element helium. ስለዚህ ሃይድሮጅን እና ሂሊየምንም እንደምትመለከቱት ሃይድሮጅን በኤች ነው የጀመረው፣ ሂሊየምን በኤች ነው የጀመረው። ስለዚህ ኤች ብላችሁ ብትጠቀሙ is H represent hydrogen or helium የሚል ambiguity ስለሚፈጥር ሁለቱንም ካልሲየም እና ካርበን ላይ ባየነው መልኩ ለይተን ወይም ነጣጥለን መጠቀም አለብን። so the first letter H is assigned as the symbol for hydrogen. H ካላችሁ ሃይድሮጅን እያላችሁ ነው። and while H symbol stands for the elements of helium. ነገር ግን He የምትሉ ወይም ደግሞ የምንል ከሆነ ሂሊየም እያለን እንደሆነ ማወቅ አለባችሁ። ስለዚህ ካሁን በኋላ H የሚል ሲምቦል ካገኛችሁ
ሃይድሮጅን እያላችሁ እንደሆነ ወይም እያለን እንደሆነ ማወቅ አለባችሁ። HE ካልን ደግሞ ሂሊየምን ሪፕሬዘንት እንደሚያደርግ ልታቁ ይገባል። Here is a table which consists the names of element and the symbol. የኤሌመንቱን ኔም እና ሲምቦሉን የያዘ ቴብል አለ። ሃይድሮጅን፣ ሂሊየም፣ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርቦን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን፣ ኒዮን፣ ማግኒዥየም፣ አሉሚኒየም፣ ሲሊከን፣ ፎስፎረስ፣ ሰልፈር፣ ክሎሪን፣ አርገን and ካልሽየም፣ ዚንክ፣ ብሮሚን and also iodine የሚል አለ። Here is, as I told you, the names of the element is listed under this and the symbol of the thus corresponding element is listed in the manner of this. ሃይድሮጅን ማለት H የሚል ሲምቦል ይኖረዋል። ሂሊየም ማለት HE የሚል ሲምቦል ይኖረዋል። ሊቲየም ማለት Li የሚል ሲምቦል ይኖረዋል። ቤሪሊየም BE፣ ቦሮን B፣ ካርቦን C፣ ናይትሮጅን N፣ ኦክሲጅን O፣ ፍሎሪን F፣ ኒዮን Ne፣ ማግኒዥየም Mg፣ አሉሚኒየም Al፣ ሲሊከን Si፣ ፎስፎረስ S፣ ሰልፈር S፣ ክሎሪን Cl፣ አርገን Ar፣ ካልሽየም Ca፣ ዚንክ Zn፣ ብሮሚን Br and iodine I። ስለዚህ አስቀድመው እንዳየነው ወይም እንደተማማርነው ማለት ነው ሃይድሮጅን፣ ሂሊየም HH ይጀምራሉ። ለሃይድሮጅን Hን ተጠቀምን፣ ለሂሊየም ደግሞ HN ተጠቀምን። ለምሳሌ ያክል ቤሪሊየም፣ ቦሮን and bromine, all the three elements are started by the letter B. ሁለቱም ሶስቱም ኤሌመንቶች በሌተር ቢ ነው የሚጀምሩት። ቤሪሊየምም በቢ ነው የሚጀምረው፣ ቦሮንም በቢ ነው የሚጀምረው፣ ብሮሚንም በቢ ነው የሚጀምረው። ስለዚህ እነኚህን ሶስቱን ኤሌመንቶች የመጀመሪያ ሌተራቸውን እንጠቀም ብንል አይቻልም። ምክንያቱም ሌተር ቢ ብል ብሮሚን ማለት ነው፣ ቦሮን ማለት ነው ወይስ ቤሪሊየም ማለት ነው? አምቢጊዩቲ ስላለው is it beryllium, is it boron or is it bromine ለማለት አምቢጊዩቲ ስላለው የሆነ ብሉሪቲ ስላለው ብዥታ ግራ የሚያጋባ ነገር ስላለው በተለያየ ፎርም ልንጽፍ ይገባናል። ሰው ቤሪሊየም ለማለት ቢኢን መጠቀም አለባችሁ። ቦሮን ለማለት ሌተር ቢ ሶለሊ ብቻውን ብቻ መጠቀም አለባችሁ። ብሮሚን ለማለት ቢአር መጠቀም አለባችሁ። ከዚህ ቴብል መያዝ ያለባችሁ አስቀድመው በአንድ አይነት ሌተር የሚጀምሩ ኤሌመንቶች ካሉ እነሱን በሆነ አማራጭ መለየት እንደሚገባ፣ ሲቀጥልም ደግሞ ማንኛውንም ሲምቦል በምትጽፉበት ጊዜ ካፒታል ሌተርን መጠቀም እንዳለባችሁ፣ ሁለት የተለያዩ በተመሳሳይ የሚጀምሩ ማለት ነው። ለምሳሌ ብሮሚን እና ቤሪሊየም እና ቦሮን በቢ ይጀምራሉ። እነኚህን ለመለየት የምትጠቀሙበት ዌይ የመጀመሪያውን በካፒታል ሌተር ትጽፋላችሁ። ነገር ግን ሁለተኛ ለመለያ የምትጽፉት ሌተር ስሞል ሌተር የግድ መሆን አለበት። ሁለት ካፒታል ሌተሮችን መጠቀም እንደማትችሉ ማወቅ አለባችሁ የሚለውን እንድትይዙልኝ እፈልጋለሁ። and under ይሄኛው ደግሞ እንግሊሽ ኔም እና ላቲን ኔም አስቀድመው ፖታሺየምን ካሊኒየም ይባላልና ሌተር ኬን እንጠቀማለን ብያችሁ ነበር። እንግሊሽ ኔም የራሱ የሆነ እንግሊሽ ኔም አለው። ኦሪጂኑ ደግሞ የላቲን ኔም አለው ወይም ደግሞ ግሪክ ኔም የሚባለው ማለት ነው። ሲቀጥል ሲምቦል አለ። ሶዲየም ናትሪየም ይባላል የላቲን ኔሙ ማለት ነው። ኦሪጂን ያደረገው ከላቲን እንደሆነ ለማመልከት ነው። and the symbol of the sodium is Na and potassium ካሊየም K የሚል ሲምቦል ይኖረዋል። አይረን ፌሬም የሚል ከሚል የላቲን ቃል ድራይቭድ የተደረገ ሲሆን ሲምቦሉም Fe ነው። ኮፐርም ከሚል የላቲን ቃል ድራይቭድ የተደረገ ነው። ሲምቦሉም Cu የሚል ሲምቦል ይኖረዋል። ሲልቨር is argentium ከሚል የላቲን ቃል የድራይቭድ የተደረገ ነው። ሲምቦሉም ደግሞ Ag ይሆናል። ጎልድ በላቲን ኔሙ አውረም ይባላል።
ስታንዳርድ የሆነ ኬሚካል ፎርሙላ ወይም ደግሞ ሲምቦሉ ማለት ነው ኤዩ ነው የጎልድ ወይም የወርቅ። ሊድ ፕለምበም ከሚል የላቲን ፎርም ድራይቭ የተደረገ ሲሆን ኬሚካል ሲምቦሉም ፒቢ የሚል ይሆናል። አንድ ቲን ስታኒየም ከሚል ከላቲን ፎርም ድራይቭ የተደረገ ነው። ሲምቦሉም ደግሞ ኤስኤን ይባላል። ሜርኩሪም ሃይድሮግሪየም ከሚል የላቲን ፎርም ወይም ደግሞ የላቲን ወርድ ድራይቭ የተደረገ ሲሆን ኬሚካል ሲምቦሉም ኤችጂ እንደሚሆን ማወቅ አለባችሁ። ስለዚህ ከዚህ ቴብል እንድትይዙ የምፈልገው እንደዚህ አይነት ሲምቦሎችን ለመጠቀም የግድ የላቲን ወርዳቸውን ማወቅ ስላለባችሁ ሶዲየም በላቲን ማን እንደሚባል፣ ፖታሺየም በላቲን ማን እንደሚባል፣ እንዲሁም ኮፐር፣ አይረን፣ ሲልቨር፣ ጎልድ፣ ሊድ፣ ቲን፣ ሜርኩሪ ሁሎችንም ላቲን ኔማቸውን ዊዝ ዜር ኮረስፖንዲንግ ሲምቦል መያዝ አለባችሁ እንደ ተማሪ ማለት ነው። እንግዲህ ተማሪዎች ለዛሬ የነበረን ትምህርት ይህን ይመስል ነበር። ቀጣይ በሌሎች ትምህርቶች እስከምንገናኝ መልካም ጊዜ